በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ የካቲት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የካቲት ወር መዓልቱ 11 ሰዓት ነው። ከእንግዲህም ይጨምራል። በስችም በካቲት አንድ የከበሩ የ150 ኤጲስቆጶሳት የአንድነት ስብሰባ በቁስጥንጥንያ ከተማ በታላቁ ቴዎዶስ ዘመነ መንግሥት ተደረገ። ስብሰባቸውም የሆነው በቁስጥንጥንያ ሀገር ላይ ሊቀ ጳጳሳት ስለሆነው የክብር ባለቤት የሆነ መንፈስ ቅዱስን በከፋች ሐሳቡ ፍጡር ነው ብሎ ስለ ካደው ስለ መቄዶንዮስ ሁለተኛ አንድ ገጽ ስለሚሉ ስለ ሰባልዮሳውያንና ሦስተኛም ወልድ ከብቻው ሥጋ በቀር ነባቢት ለባዊት ነፍስን አልነሳም መለኮቱ በነፍስና በልቦና ፋንታ ሆነው ስለሚሉ ስለ አቡሊናሪዮሳውያን ነው። የሊቃዲያንም ስተት ግልጽ በሆነ ጊዜ አሰባስቦ የአንድነት ጉባኤ ያደርግላቸው ዘንድ ንጉሥ ቴዎዶስን ለመኑት። እርሱም ቃላቸውን ተቀብሎ ወደ ሮሜ ሊቀ ጳጳሳት፣ ወደ አንጾኪያ ሊቀ ጳጳስ፣ ወደ ኢየሩሳሌም ኤጲስቆጶስ፣ ወደ እስክንድርያ አገር ሊቀ ጳጳሳትም መልእክት ላከ። ምሁራን የሆኑ ኤጲስቆጶሶቻቸውንም ይዘው እንዲመጡ አዘዛቸው። እሊህም አባቶች በቁስጥንጥንያ ከተማ ተሰበሰቡ። የሮሜው ሊቀ ጳጳሳት ግን አልመጣም፣ ምሁራኑን ሰዎችን ላከ እንጂ። ከእሳቸውም ጋር በእጁ የጻፉትን ደብዳቤ ላከ። የጉባኤም ሊቀመንበር የእስክንድሪያ ሊቀ ጳጳስ አባ ጢሞቴዎስ ነው። መቄዶንዮስንም ጠርቶ የረከሰች ሃይማኖቱን ይናገር ዘንድ አዘዘው። ያ ከሃዲም እንደ ፍጥረቶች ሁሉ መንፈስ ቅዱስ የተፈጠረ ነው አለ። ጢሞቴዎስም መልሶ መንፈስ ቅዱስ የእግዚአብሔር ሕይወት እንደሆነ አታውቅምን? የእግዚአብሔር ሕይወት እንዴት ፍጡር ታደርገዋለህ? አሁንም ከዚች ከረከሰች ሃይማኖት ተመለስ። ወደ ዘላለም እሳት ገሃነም ከመግባት በፊት ንስሐ ግባ አለው። እርሱ ግን ሰምቶ አልተመለሰም። እነርሱም አወገዙት፣ ከሹመቱም ሻሩት፣ ከቤተ ክርስቲያንንም አሳደዱት። ከዚህም በኋላ ሰባልዮሳውያንን ጠርቶ እናንተ ስለ ሃይማኖታችሁ ምን ትላላችሁ? ተናገሩ አላቸው። እነርሱም አብ ወልድ መንፈስ ቅዱስ አንድ ገጽ አንድ ሕላዌ ነው፣ በምንም ሦስት አይሆንም አሉ። አባ ጢሞቴዎስም መልሶ እንዲህ አላቸው፣ በዮርዳኖስ ውስጥ ወልድ ቆሞ ሳለ በጻዕዳ ርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። አብም ከደመና ውስጥ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ አሰምቶ ተናገረ ያለው የወንጌል ቃል ተሻረን? እናንተ እንደምትሉት ከሆነ በአብ በወልድና በመንፈስ ቅዱስ ስም የተጠመቃችሁት የክርስትናችሁ ጥምቀት ተሽሯል። አሁንም ክህደታችሁን ተዉ፣ ብትመለሱም ይሻላችኋል። አርዮስም አስቀድሞ ወልድን ካደው፣ ይህ መቄዶንዮስም መንፈስ ቅዱስን ካደው፣ እናንተም የእነርሱ ተሳታፊዎች ሆናችሁ። እነርሱም ሰምተው አልተመለሱም። የአንድነት ጉባኤ ማወግዞ ከምዕመናን አንድነት ለያቸው። ከዚህም በኋላ ደግሞ ወልድ ነባቤት ለባዊት የሆነች ነፍስን አነሳም ሥጋን ብቻ እንጂ የሚለውን የአቡሊናሪዮስን ትምህርት አወገዙ። እሊህ 150 የሆኑ ኤጲስቆጶሳት አባቶቻችንን በጸሎት ሃይማኖት ላይ ጌታ አዳኝ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን እንሰግድለትና እናመሰግነው ዘንድ ከአብና ከወልድ ጋር በነቢያት አድሮ የተናገረው የሚለውን ጨመሩ። ከሁሉ በላይ በምትሆን ሐዋርያት በሠሯት በሰበሰቧት በአንዲት ቅድስት ቤተ ክርስቲያንም እናምናለን፣ ኃጢአት ለማስተሰሪ በአንዲት ጥምቀት እናምናለን፣ የሙታንንም መነሳት
የሚመጣውንም ህይወት ለዘላለም ተስፋ እናደርጋለን። ሃይማኖታቸው የቀና 318 አባቶቻችን የተናገሩት ለመንግስቱ ፍጻሜ የለውም እስከሚል ነው። 150ውም አባቶች የተሰበሰቡት ስለ መንፈስ ቅዱስ ስለሆነ ስለ እርሱ የእርሱን ነገር አብራሩ። ለእርሱም ምስጋና ይሁን። የአባቶቻችንም በረከታቸው ከኛ ጋር ትኑር ለዘላለም አሜን። በዚችም ዕለት በካሃዲው ዲዮቅልጥያኖስ መንግስት ፍጻሜ በሰማዕትነት የሞተ ካሃዲ አርዮስንም ያወገዘ የሰማዕታትን ፍጻሜ የሆነ የሊቀ ጳጳሳት የቅዱስ ጴጥሮስ ቤተ ክርስቲያን የከበረችበት ነው። ጻድቁ ቁስጠንጢኖስም በነገሰ ጊዜ የጣዖታትን ቤቶች ሁሉ አፈረሰ። ይችንም ቤተ ክርስቲያን ከእስክንድሪያ ከተማ በምዕራብ በኩል በቅዱስ ጴጥሮስ ስም አነጻት። በዛሬዋም ዕለት ከበረች። በውስጧም ብዙ የሆኑ ድንቆች ታምራቶች ተገለጡ። ይችን ቤተ ክርስቲያን እስላሞች በግብፅ እስከነገሱበት ዘመን ኖረች። ከዚያም በኋላ ቢሆን የታወቀች ሁና ትኖር ነበር። ከዚህ በኋላ ፈረሰችና ምድረ በዳ ሆነች። የቅዱስ ጴጥሮስ ቤተ ክርስቲያን ግን በጌታችን ኢየሱስ ክርስቶስ እጅ የተያዘችና ተጠበቀች ናት። እግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን። በረከቱን ከኛ ጋር ትኑር ለዘላለሙ አሜን።